ሰላም ጤና ይስጥልኝ ክብራትና ክብራን የሄልት ኤዱኬሽን ቻናል ቤተሰቦች እንደምን አላችሁ እኔ አለው እግዚአብሔር መስገን እንደና ነኝ ዶክተር ያነስ ባላለሁኝ በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ ሐሳብ አስተያታችሁ አይለኝ ማንኛውንም ጥያቄ ደግሞ ከታች በኮመንት ላይ ማስፈር የምችሉ ይሆናል እንግዲህ ክብራትና ክብራን ተመልካቾቼ በዚህ የጤና መረጃችን ላይ የምንመለከተው እርግዝና ቶሎ እንዲፈጠር የሚያ አምስት አይነት መድኃኒቶችን በሚገባ በስፋት ዝርዝሬ የማስረዳችሁ ይሆናል በተጨማሪም ደግሞ እርግዝና በከፍተኛ ሁኔታ የማፀን ችግር ካለ ምን አይነት ቀዶ ጥገና ይደረጋል የሚለውን ስለነዚህ ስለ ቀዶ ጥገናዎችን በስፋት ዛሬ ዝርዝሬ የማስረዳችሁ ይሆናል ማለት ነው እስከ ፍጻሜው አብራችሁ መቆየት ይጠበቅባችኋል ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ ሰብስክራይ ማድረጋችሁን እንዳትረሱ እንዲሁም ደግሞ ሁላችሁም ላይክ እያደረጋችሁ ለሌሎችም አሳውቁ ሼር አርጉ አስተምሩ ስልባ ክብሮ ተጠይቃችኋለሁ እስከ ፍጻሜው አብረን እንቆይ እርግዝና የማይፈጠርበት በርካታ ምክንያቶች አሉ እናም አሁን የምገልጽላችሁ መድኃኒቶች እንደየ ምክንያቶችና እንደየ መንስያችሁ አወሳሰዳችሁ ይለያያል ማለት ነው እርግዝና እንግዲ በከፍተኛ ሁኔታ በሆርሞን ችግር አማካኝነት ኦቫሪያችሁ እንቁላል መልቀቅ የማይችል ከሆነ አሁን የምነግራችሁ አምስት አይነት መድኃኒቶች ለዛ እጅግ በጣም ጠቃሚ ናቸው ማለት ነው ነገር ግን የእርግዝና ችግራቸው እጅግ በጣም ከፍተኛ ከሆነና የማፀን ችግሮች ካሉ እንደነ ፋይብሮይድስ እንደነ ፖሊፕ ና በርካታ የማፀን ችግሮች ካሉ እርግዝና እንዲፈጠር የሚረዳው ቀዶ ጥገና ወይም ደግሞ ሰርጀሪ በማድረግ ይሆናል ስለዚህ እንደ መንስኤው መሀንነት የሚከሰትበት የተለያዩ ምክንያቶች አሉ ማለት ነው እንደ ምክንያቱ የምታረጉት የህክምና ሁኔታ ይለያያል ማለት ነው አንድ የምነግራችሁ ነገር አለ እነዚህ መድኃኒቶች ሁልጊዜ የምትወስዷቸው ቀጥታ ከፋርማሲ ገዝታችሁ መውሰድ አትችሉም በርካታ ሴቶች እንግዲህ በኮመንት ላይ ከዚህ በፊት ስለ አንድ እርግዝና እንዲፈጠር የሚረዳ መድኒት አሁን ከምጠቅሳቸው ውስጥ አንዱን በስፋት ጠቅሽላችሁ ነበር ያም ክሎሚል ወይም ደግሞ ክሎሚፊን ሲትሬት ይባላል ስለዛ በሚገባ ነገር ነበር ነገር ግን በርካታ ሴቶች ይህንን መድኒት ከፋርማሲ ገዝቼ መጠቀም እችላለሁ ወይ ብላችሁኛል በፍጹም አይ አይቻልም ማለት ነው እነዚህ አሁን የምጠቅስላችሁ መድኃኒቶች የሚታዘዝላችሁ ከህክምና ባለሙያ ብቻ ይሆናል ማለት ነው እንደ ማንኛውም እንደ ቫይታሚን ከፋርማሲ ገዝታችሁ መጠቀም አትችሉም አስቀድማችሁ ይህንን ማወቅና መገንዘብ ይጠበቅባችኋል ማለት ነው በርካታ ሴቶች እንዴት ነው የእርግዝና እንዲፈጠር የሚረዱ መድኒቶችና እና ፎሊክ አሲድ ምን ልዩነት አለው ብላችኋል በጣም ከፍተኛ ልዩነት አለው አሁን እንግዲህ ይህን ላብራራላችሁ ብል እጅግ በጣም ብዙ ጊዜ ይወስድብኛል ፎሊክ አሲድ ኖርማሊ ቫይታሚን ነው ሰውነታችሁ አንዳንድ ቫይታሚን በሚጎለው ሰዓት የሚረገዘው ጽንሱ ላይ ጉርለት እንዳይከሰትበት አንዳንድ የፅንስ ጉርለቶችን የነርቭ ቱቦ ጉርለቶችን የሚከላከል እጅግ በጣም ከእርግዝና በፊት ሶስት ወር ቀደም ብላችሁ የምትወስዱትና ከእርግዝና በኋላ ደግሞ እስከ ሶስትወር ወር ጽንሳችሁ ድረስ የምትወስዱት የቫይታሚን ምንጭ ነው ስለዚህ ፎሊክ አሲድ እና እነዚህ መዳኒቶች በከፍተኛ ሁኔታ ይለያያሉ እነዚህ መዳኒቶች እርግዝና ከተፈጠረ በኋላ አይወሰዱም ፎሊክ አሲድ ግን እርግዝና ከተፈጠረ በኋላ እስከ ሶስት ወር እንዳአስፈላጊነቱ ደግሞ እስከ ስድስት ወር እንደ ሀኪም ፍቃር ደግሞ ከዛ በኋላ የሚያስፈልጋችሁ ከሆነ ፎሊክ አሲድ ተጨማሪ እንድትወስዱ ይደረጋል ማለት ነው ስለዚህ ማወቅ ያለባችሁ ፎሊክ አሲድ የቫይታሚን ተጨማሪ ነው የመሃንነት ህክምና እንደ መንስኤው እንደ እድሜያችሁ ለምን ያክል ጊዜ መካን እንደነበራችሁ እና በግል ምርጫችሁ ላይ ይወሰናል መካንነት ውስብስብ ችግር ስለሆነ ህክምናው ከፍተኛ የገንዘብ የአካል የስነ ልቦና እና ጊዜን ይፈልጋል በመድኃኒት ወይም በቀዶ ጥገና እርግዝና ለመመለስ መሞከር ወይም በተራቀቁ ቴክኒኮች ለማርገዝ ሊረዳችሁ ይችላል የመራባት ሁኔታን ለማስተካከል የሚወሰዱት መድኃኒቶች ኦቭሌሽንን የሚቆጣጠሩ ወይም የሚያነቃቁ መድኃኒቶች የወሊድ መድኃኒቶች በመባል ይታወቃሉ የወሊድ መድኃኒቶች በእንቁላል እክሎች ምክንያት መካን ለሆኑ ሴቶች ዋና ህክምና ናቸው የወሊድ መድኃኒቶች በአጠቃላይ እንደ ተፈጥሯዊ ሆርሞኖች ይሰራሉ ፎሊክል አነቃቂ ሆርሞን ወይም ደግሞ ኤፍኤስች የምንለው ፎሊክል ስቲሙሌቲንግ ሆርሞን የምንለው እናም ሉቲንዚንግ ሆርሞን ወይም ደግሞ ኤሌች እንቁላልን ለማነሳሳት እንዲሁም እንቁላል በሚጥሉ ሴቶች ውስጥ የተሻለ እንቁላል ወይም ተጨማሪ እንቁላል እንዲለቀቅ ለማነቃቃት ይጠቅማሉ እንግዲህ አሁን ዛሬ አምስት እርግዝና እንዲፈጠ የሚረዱ አምስት አይነት መድኃኒቶችን እነግራችኋለሁ በዝርዝር አልገባበትም አጠር አጠር አድግቼ ነው የምነግራችሁ ማለት ነው በዝርዝር ከገባውበት ሁለትና ሶስት ቪዲዮ በፍጹም አይበቃኝም ሃይላይቷን የምነግራችሁ ይሆናል አንደኛ ከዚህ በፊት የገለጽኩላችሁ ክሎሚፌን ስትሬት ወይም ደግሞ ክሎሜድ የምንለው ነው ይህ መድኃኒት በአፍ ሲወሰድ ኦቮሌሽንን በማነቃቃት ፒቱታሪ ግራንት ተጨማሪ ኤፌሴች ና እንዲ እንዲለቀቅ በማድረግ እንቁላል በውስጡ የያዘው የእንቁላል ፎሊክል እንዲበቅል ያደርጋል ይህ በአጠቃላይ ከ39 ዓመት በታች ለሆኑ የፒሲኦስ ወይም ደግሞ ፖሊሲስቲክ ኦቫሪያን ሲንድረም ችግር ላለባቸው ሴቶች የመጀመሪያ የመድኃኒት ህክምና ነው ይህ መድኃኒት ዋነኛው ተግባሩ ምን መሰላችሁ በርካታ ሴቶች በተለይ በተለይ የሆርሞን ችግር ካለባቸው በመደበኛነት በወር አንድ ጊዜ እንቁላል ወደ ማዕፀን ቱቦ አይለቁም ማለት ነው እንቁላል ደግሞ ወደ ማአፀን ቱቦ በመደበኛነት ሁኔታ አልተለቀቀም ማለት ምንም ያክል ግንኙነት ብታረጉም እርግዝና አይፈጠርም ምክንያቱም እንቁላል አልተለቀቀም የበሰለ እንቁላል የለም ማለት ነው ይህ መድኃኒት የሚሰራው በወር አንድ ጊዜ ኦቭሌት እንድታረጉ ወይም ደግሞ እንቁላል እንድትለቁ ይረዳቸዋል ማለት ነው በዛ ጊዜ እንግዲህ ውጤታማ ግንኙነት ካደረጋችሁ በከፍተኛ ሁኔታ እርግዝና ይፈጠራል ስለዚህ ይህ መድኃኒት የሚሰራው እንቁላል እንድትለቁ የበሰለ እንቁላል ወደ ማዕፀን ቱቦ ከኦቫሪያችሁ እንዲለቀቅ የሚያደርግ የመድኃኒት አይነት ነው ሁለተኛ ደግሞ ጎናዶትሮፒን እንለዋለን እነዚህ መዳኒቶች ኦቫሪ በርካታ እንቁላሎችን እንዲያመርት ያነሳሳሉ ጎናዶትሮፒን መድኃኒቶች የሰው ማረጥ ትሮፒን ወይም ደግሞ HMG እና FSH ያካትታሉ ሌላ ጎናዶትሮፒን መድኃኒቶች የሰው ቾሪዮኒክ ትሮፒን እንቁላሎች እንዲበስልና እንቁላል በሚወጣበት ጊዜ እንዲለቀቁ ለማድረግ ጥቅም ላይ የሚውል የመድኃኒት አይነት ነው Yeah. <laughs> ሶስተኛ ደግሞ ሜትፎርሚን የምንለው ነው ይህ መድኃኒት የኢንሱሊን መቋቋም በሚታወቁበት ወይም በሚጠረጠርበት ጊዜ ጥቅም ላይ የሚውለው የመካንነት መድኃኒት ነው ብዙውን ጊዜ የፒሲኦኤስ ወይም ደግሞ ፖሊሲስቲክ ኦቫሪያን ሲንድረም ምርመራ ባለባቸው ሴቶች ላይ እንዲወስዱት የሚሰጥ የመድኃኒት አይነት ነው ሜትፎርሚን ወይም ደግሞ ፎርታሜት የኢንሱሊን መቋቋምን ለማሻሻል ይረዳል ይህም እንቁላል የመፈጠር እድልን ያሻሽላል ማለት ነው ስለዚህ ይህ ሜትፎርሚን የሚባለው መድኃኒት በተለይ በተለይ የፖሊሲስቲክ ኦቫሪያን ሲንድረም ችግር ላለባቸው ሰዎች የፖሊሲስቲክ ኦቫሪያን ሲንድረም የምንለው እንግዲህ እጅግ በጣም ዋነኛው መካንነት የሚከሰትበት ችግር ነው ይህ የፖሊሲስቲክ ኦቫሪያን ሲንድረም የምንለው ችግር የሆርሞን መዛባት ችግር ነው የሆርሞን ችግር በሚኖርበት ጊዜ ይህ ችግር ወይም ደግሞ ይህ ኬዝ ይፈጠራል ማለት ነው ፖሊሲስቲክ ኦቫሪያን ሲንድረም በርካታ ሴቶች አለባቸው ማለት ፖሊሲስቲክ ኦቫሪያን ሲንድረም መሃንነት የሚከሰትበት እጅግ በጣም ከፍተኛው ችግር ነው በርካታ ሴቶች በዚህ ችግር ነው መሃንነት የሚከሰትባቸው ስለዚህ ሜትፎርሚን የምንለው መድኃኒት ይህንን ችግር ለማከም የሚረዳ የመድኃኒት አይነት ነው አራተኛ ደግሞ ሌትሮዞል የምንለው ነው ሌትሮዞል እንግዲህ ፌሜራም በመባል ይታወቃል ከክሎሚፊን ጋር ተመሳሳይ በሆነ መንገድ የሚሰራ መድኃኒት ነው ሌትሮዞል አብዛኛውን ጊዜ ፒሲስ ባለባቸው ከ39 ዓመት በታች ለሆኑ ሴቶች የሚያገለግል የመካንነት የመድኃኒት አይነት ነው በርካታ ሴቶች ሌትሮዞል እና ክሎሚፊን ወይም ደግሞ ክሎሚድ በምን ይለያያሉ ብላችሁ ጠይቃችሁኛል እነዚህ የሚለያዩበትን ልዩነቶች በሌላ ጊዜ ቪዲዮ በመስራት የምነግራችሁ ይሆናል ማለት ነው ሆኖም ቀረም ግን ሁለቱም ክሎሚድ እና ሌትሮዞል የምንላቸው ህክምና ወይም ደግሞ የመሀንነት መድሃኒቶች የሚያገለግሉት እርግዝና እንዲፈጠር በተለይ በተለይ ፒሲኦኤስ ችግር ላለባቸው ሴቶች እንዲወስዱት የሚመከር የመድሃኒት አይነት ነው ሌትሮዞል የምንለው መድሃኒት ብዙ ጊዜ ኢንፈርቲሊቲን ወይም ደግሞ መሀንነትን ከማከም በዘለለ ጡት ካንሰር ላለባቸው ሴቶች የሚታዘዝ የመድኃኒት አይነት ነው በመደበኛነትም መድኃኒቱ የተመረተው ጡት ካንሰር ላለባቸው ሴቶች ነው ነገር ግን ኢንፈርቲሊቲንም ያክማል ማለት ነው አምስተኛ ደግሞ ብሮሞ ክሪፕቲን የምንለው ነው ብሮሞ ክሪፕቲን ሳይኮሎ ሴት ፓሮሌዴል የዶፓሚን አግኖስ የእንቁላል ችግሮች በፒቱታሪ ግራንት ፕሮቲን ወይም ደግሞ ሃይፐር ፕሮላክቲኒሚያ ከመጠን በላይ በማምረት ምክንያት በሚፈጠሩበት ጊዜ ጥቅም ላይ ሊውል የሚችል የመድኃኒት አይነት ነው ስለዚህ ይህም በእነዚህ ችግሮች ምክንያት የሚታዘዝላችሁ የመድኃኒት አይነት ነው ማለት ነው ስለዚህ እነዚህ አምስት መድኃኒቶች የሚታዘዝላችሁ በመደበኛነት ከህክምና ተቋም ነው እንደነገርኳችሁ አሁንም ጥንቃቄ ማድረግ አለባችሁ ህክምና ወይም ደግሞ የማንነት ችግሮች ወይም ደግሞ መድኃኒቶች አወሳሰዳችሁ ከሰው ወደ ሰው ይለያያል እንደ ችግራችሁ ይለያያል ማለት ነው አሁን እንደገለጽኩላችሁ እራሱ በርካታ ችግሮች አሉ ለበርካታ ችግሮች የሚታዘዝላችሁ የመድኃኒት አይነቶች ይለያያሉ ነገር ግን እነዚህ መድኃኒቶች በተለይ በተለይ የፖሊሲስቲክ ኦቫሪያን ሲንድረም ችግር ወይም ደግሞ የሆርሞን ችግር በመደበኛነት ካለባችሁ ከነዚህ መድኃኒቶች ውስጥ አንዱ ይታዘዝላችኋል ማለት ነው ነገር ግን በቀጥታ ሄዳችሁ ከፋርማሲ ዳይሬክት ገዝታችሁ የምትጠቀሙት የመድኃኒት አይነቶች አይደሉም ማለት ነው ችግር ይፈጥራሉ ማለት ነው እንግዲህ አሁን ደግሞ እስቲ የወሊድ መድኃኒቶችን መውሰድ የሚያስከትለው የጎንዮሽ ጉዳቶች ምንድናቸው የሚለውን እንመለከታለን እነዚህ አምስት መድኃኒቶች የጎንዮሽ ጉዳታቸው ምንድን ነው የሚለውን እንመልከት የወሊድ ማነሻሻ መድኃኒቶች መጠቀም አንዳንድ አደጋዎችን ሊያስከትልባችሁ ይችላል ከነዚህም ውስጥ አንደኛ ብዙ እርግዝና ይከሰታል ብዙ እርግዝና ማለት ከአንድ በላይ ልጅ ልትጸን ሱ ትችላላችሁ ሁለት፣ 3 4 እና አምስት ከዛም በላይ እርግዝና ሊፈጠር ይችላል በመደበኛነት በርካታ ሰዎች ሁለትና እና ልጆች ጸንሳቸዋል ሲባል ደስታ ይሰማቸዋል ነገር ግን እርግዝና ከአንድ በላይ ከሆነ እና ከመንታ በላይ በሚሆንበት ጊዜ እርግዝና ችግር ይፈጥራል ማለት ነው በእርግዝና ወቅት ከፍተኛ ችግር ይፈጠራል ብዙ ጊዜ ሁለትና እና እርጉዝ እርጉዝ የሆኑ ሴቶች ጽንሱ በመደበኛነት እስከ መደበኛ የወሊድ ጊዜ አይደርስም ቅድመ ምጥ ሊከሰት ይችላል ቅድመ ሞለድ ሊከሰት ይችላል ፅንሱ ሀያኛ ሳምንታት ላይ ሳይደርስ የፅንስ መጨናገፍ ሊከሰት ይችላል በእርግዝና ወቅት ከፍተኛ ክብደት በሚኖራችሁበት ሰዓት የእርግዝና የደም ግፊት ሊኖር ይችላል የእርግዝና የስኳር በሽታ ሊከሰትበት ይችላል ሊከሰትባችሁ ይችላል ስለዚህ እርግዝና በሚበዛበት ሰዓት ጥቅም የለውም ማለት ነው አንዲት ሴት ልጅ በመደበኛነት አንድ ልጅ ብቻ ብታረግስ ይመረጣል ምክንያቱም እርግዝና በከፍተኛ ሁኔታ ሁለትና ሶስት አራት በሚሆኑበት ሰዓት ጽንሱ በጤናማ በሆነ ሁኔታ እስከ ወሊድ ጊዜ ድረስ የመድረስ እድሉ ዝቅተኛ ሊሆን ይችላል ስለዚህ የአፍ ውስጥ መድኃኒቶች የመንታ ልጆች ስጋት አላቸው በመርፌ በሚወሰዱ መድኃኒቶች እድላችሁ እስከ 30 ፐርሰንት ከፍተኛ ወይም ደግሞ ብዙ እርግዝና የሞለድ እድላችሁ ይጨምራል በመርፌ የሚወሰዱ የወሊድ መድኃኒቶችም ሶስት ልጅ እርግዝና ወይም ከዚያ በላይ የመጋለጥ እድላችሁን ከፍተኛ ያደርገዋል በአጠቃላይ ብዙ ጽንሶች በተሸከማችሁ ቁጥር ያለ ጊዜው ምጥ የመጋለጥ እድላችሁ ከፍ ያለ ነው ዝቅተኛ የወሊድ ክብደትና በኋላ ላይ የእርገት ችግሮችም ሊከሰቱ ይችላሉ አንዳንድ ጊዜ በጣም ብዙ ች ከተፈጠሩ መድኃኒቶችን ማስተካከል የብዙዎችን አደጋ ይቀንሰዋል ሁለተኛ የሚከሰተው ችግር ደግሞ ኦቫሪያን ሃይፐር ስቲሙሌሽን ሲንድረም የምንለው ነው ኦቬሽንን ለማነሳሳት የወሊድ መድኃኒቶችን በመርፌ መውሰድ ኦቫሪያን ሃይፐር ስቲሙሌሽን ሲንድረም ሊያስከትል ይችላል ይህም አልፎ አልፎ ነው ምልክቶቹ እንግዲህ ያበጡና የሚያሰቃዩ ኦቫሪዎች ብዙ ጊዜ ህክምና ሳይደረግላቸው ያልፋሉ እናም መጠነኛ የሆድ ህመም እብጠት ማቅለሽለሽ ማስታወክ ተቅማጥ የሰውነት ክብደት መጨመር የሚያሰቃዩ እንቁላሎች መጨመር በሆድ ውስጥ ፈሳሽና የትንፋሽ ማጠር ይከሰታል ሶስተኛ የሚከሰተው ችግር ደግሞ የእንቁላል እጤዎች ይከሰታሉ የረጅም ጊዜ አደጋዎች የረጅም ጊዜ አደጋዎች ጥቂቶች ናቸው ነገር ግን ጥቂት ጥናቶች እንደሚያሳዩት ሴቶች ለ12 ወይም ከዚያ በላይ ወራት የወሊድ መድኃኒቶችን ያለ ስኬታማ እርግዝና የሚወስዱ ከሆነ በቀሪው ህይወታቸው ለኦቫሪያን እጤዎች የመጋለጥ እድላቸው እጅግ በጣም ከፍተኛ ነው እርጉዝ ያለሆኑ ሴቶች ለእንቁላል እጤዎች የመጋለጥ እድላቸው ከፍ ያለ ነው ስለዚህ ከህክምናው ይልቅ ከዋናው ችግር ጋር የተያያዘ ሊሆን ይችላል በተለይ በተለይ ከዚህ በፊትም በቪዲዮ እንደነገርኳችሁ እነዚህ የምትወስዷቸው እርግዝና እንዲፈጠር የሚረዱ መድኃኒቶች በተቻለ መጠን ከስድስት ወር በላይ መውሰድ የለባችሁ ማለት ነው በተደጋጋሚ ምንም አይነት እርግዝና ሳይፈጠር በዚህ ወር ይፈጠር ይሆን በሚቀጥለ ወር ይፈጠር ይሆን እያላችሁ በተደጋጋሚ ዝንብላችሁ መድኃኒታችሁን ወስዳችሁ እስከ አንድ አመት ቢያንስ ቢያንስ ከስድስት ወር በላይ መድኒቱን የምትወስዱ ከሆነ በከፍተኛ ሁኔታ ሌላ ችግር ይከሰታል ሙሉ በሙሉ እርግዝና እንዳታረግዙ እና መሀንነት ሊከሰት ይችላል ስለዚህ እነዚህ መድኃኒቶች በየወሩ በቀጣይነት ሊወሰዱ የማይገባቸው መድኃኒቶች ናቸው እነዚህ መድኃኒቶች ኮንቲኒስሊ ወይም ደግሞ በቀጣይነት ከተወሰዱ የእንቁላል እጤዎች ሊከሰቱ ይችላሉ ማለትም ኦቫሪያቹ ላይ እጤ ሊከሰት ይችላል ኦቫሪያቹ ላይ እጤ ተከሰተ ማለት ደግሞ ሙሉ በሙሉ እንቁላላችሁ ተበላሸ ማለት ነው በወር አንድ ጊዜ እንቁላል አትለቁ ስለዚህ መደበኛ የሆነ ወይም ደግሞ እድሜ ልካችሁን መሃንነት ሊከሰት ይችላል ስለዚህ እነዚህ መድኃኒቶች ቢያንስ ቢያንስ የምመክራችሁ በተቻለ መጠን ከአራት ወር በላይ ላለመውሰድ ሞክሩ በቀጣይነት ይፈጠራል ብላችሁ በቀጣይነት መውሰድ የለባችሁ ማለት ነው ከፍተኛ ችግርን ያስከትላሉ ኮንቲኒስ ወይም ደግሞ የእድሜ ልክ መካንነትን ሊያስከትልባችሁ ይችላል የእንቁላል እጤዎች በሚከሰቱበት ሰዓት ደግሞ መካንነት ብቻ ሳይሆን ምቾት ማጣት ይከሰታል ህመም ይከሰትባቸዋል በርካታ ችግር ሊከሰትባችሁ ይችላል ስለዚህ የእንቁላል እጤዎች ከመከሰታቸው በፊት እነዚህን መድኃኒቶች ቀጣይነት ባለው በተደጋጋሚ ሁኔታ ለረጅም ጊዜ መውሰድ የለባችሁም ማለት ነው በመጀመሪያዎቹ ጥቂት የህክምና ውደቶች ውስጥ የስኬት መጠኖች ከፍ ያሉ ስለሆኑ በየጥቂት ወሩ የመድኃኒት አጠቃቀምን እንደገና መገምገምና በጣም ስኬታማ በሆኑ ህክምናዎች ላይ ማተኮር ተገቢ ነው እርግዝና እንግዲህ እንዲፈጠር መሃንነትን ለማከም የሚረዱ ስ ጥገናዎች የሚሉትን እስቲ አሁን በስፋት ዘርዝረን እንመልከት እስካሁን አምስት መድኃኒቶችን ነግሬያቸዋለሁ እነዚህ መድኃኒቶች በተለይ በተለይ የእንቁላል የመልቀቅ ችግር ላለባቸው ሴቶች የሚሆኑ ናቸው ነገር ግን ችግራችሁ እጅግ በጣም ስር የሰደደ ከሆነ እንደ ፋሎፒያን ብሎኬጅ የምንለው ወይም ደግሞ የማፀን ቱቦ መዘጋት እንደነ ፖሊፕ የምንለው እንደነ ፋይብሮይድ ወይም ደግሞ ማዮማ ወይም በአማርኛው እንደ የማፀን እጥ የምንለው በርካታ ችግሮች ካሉ በእነዚህ መድኃኒቶች ፈጽሞ እርግዝና ሊፈጠር አይችልም ምክንያቱም እነዚህ ከፍተኛ የማዕፀን ችግር ስለሆኑ ስለዚህ እነዚህ የሚፈቱት በምንድ ነው አንድና አንድ በቀዶ ጥገና ብቻ ይሆናል ማለት ነው ምናልባትም ፋይብሮይድ ወይም ደግሞ ማዩማ የምንላቸው እድገቶቹ እጅግ በጣም ከፍተኛ ከሆኑ እጢዎቹ የማዕፀን እጢዎቹ በጣም ከፍተኛና ትልቅ ከሆኑ ነው ማዩማ ወይም ደግሞ ፋይብሮይድ ከአምስት ሴንቲሜትር ላይ የሆነ የማጠን እብጠት የሚያስከትል ከሆነ በቀዱ ጥገና የሚወገድበት ሁኔታ ነው ያለው ያ የመጨረሻ ምርጫችሁ ነው ነገር ግን ማዮማዎች ወይም ደግሞ እጅግ በጣም ጥቃቅን ከሆኑ ችግር አይፈጥንም በራሳቸው ሊጠፉ ይችላሉ ሆነም ቀረም አሁን የገለጽኩላችሁ በርካታ የማፀን ችግሮች ካሉባችሁ አንድና አንድ እነዚህ ችግሮች የሚወገዱት በቀዱ ጥገና ብቻ ይሆናል የምናደርገው ቀዱ ጥገናዎች ታዲያ ምን ምንድናቸው የሚለውን አሁን በስፋት የምንመለከት ይሆናል ማለት ነው በርካታ የቀዶ ጥገና ሂደቶች ችግሮችን ለማስተካከል ወይም በሌላ መንገድ የሴትን የሞለድ ችሎታ ሊያሻሽሉ ይችላሉ ነገር ግን በአሁኑ ጊዜ በሌሎች ህክምናዎች ስኬታማነት ምክንያት የወሊድ ቀዶ ጥገና ህክምናዎች እንብዛም አይደሉም የማንነት ችግሮችን ለማከም የሚደረጉ ቀዶ ጥገናዎች አሉ እነዚህን ቀዶ ጥገናዎች እስቲ እንመልከት አንደኛ የላፓራስኮፒክ ወይም ደግሞ የሂስትሮስኮፒክ ቀዶ ጥገና የምንለው ነው ይህ ቀዶ ጥገናው ችግሮችን ማስተካከል ሊያካትት ይችላል የማፀን አናቶሚ ኢንዶሜትሪያል ፖሊፕ እና አንዳንድ የማፀን ፋይብሮይድ ወይም ደግሞ ማዮማ አይነቶችን ያስወግዳል ወይም ከዳላችሁ ወይም ከማፀን ውስጥ የተጣበቁ ችግሮችን የሚያስወግድ የቀዶ ጥገና አይነት ነው ሁለተኛ ደግሞ የቱባል ቀዶ ጥገናዎች የምንለው ነው የማፀን ቱቦቻቹ ከተዘጉ ወይም በፈሳሽ ከተሞሉ ዶክተራቹ ማጣበቂያዎችን ለማስወገድ ቱቦ ለማስፋት ወይም አዲስ ቱቦ ለመክፈት የላፓሮስኮፒክ ቀዶ ጥገናን ሊያደርግ ይችላል ይህ ቀዶ ጥገና ብዙም ያልተለመደ ነው ምክንያቱም የማዕፀን ቱቦ ከተዘጋ ቀዶ ጥገና ቢደረግም የመሳካት እድሉ አናሳ ነው ስለዚህ በዚህ ጊዜ ቪኤፍ ለማርገዝ መሞከር የተሻለ ምርጫ ነው አይቪኤፍን ታቁታላችሁ ብዬ ገምታለው አይቪኤፍ ማለት ኢንቪትሮ ፈርቲላይዜሽን የምንለው ነው ከዚህ በታች በስፋት ዘርዝሬ እገልጽላችኋለሁ ይህ ቀዶ ጥገና ቱቦዎችን ማስወገድ ወይም ወደ ማፀን አቅራቢያ ያሉ ቱቦዎችን መዘጋት በአይቪኤፍ የመፀነስ እድልን ያሻሽልላችኋል በተለያዩ ምክንያቶች እንግዲህ ማንነት ከተከሰተ ሁለት የተለመዱ እርግዝና እንዲፈጠር የሚረዷችሁ መፍትሄዎች አሉ እነዚህ ምንድናቸው የሚሉትን በስፋት አሁን አጠር አድርጌ እነግራችኋለሁ ከዚህ በፊት በቪዲዮ እያንዳንዱን ነገሮች ገልጽላችኋለሁ ነገር ግን ለዚህ ቻናል አሁን አዲስ የሆናችሁ አሁን በጥቂቱ የሚገልጽላችሁ ይሆናል ማለት ነው እነዚህ ምንድናቸው አንደኛ በማዕፀን ውስጥ ማዳቀል ወይም ደግሞ አዩአይ የምንለው ነው ኢንተራዩትራይን ኢንሰሚኔሽን እንለዋለን ይህ ምንመሰላችሁ ምን መሰላችሁ ጊዜ እንቁላል በምትጥሉበት ጊዜ በሚሊዮን የሚቆጠሩ ጤናማ የወንዴዘር ፈሳሾች በማዕፀን ውስጥ እንዲቀመጡ የሚደረግበት የወሊድ ህክምና አይነት ነው አዩአይ የሚባለው ወይም ደግሞ ኢንተራዩትራይን ኢንሰሚኔሽን የምንለው የወንዴዘር ፈሳሽን በማዕፀን ውስጥ ቀጥታ በቴክኖሎጂ ወስዶ እርግዝና እንዲፈጠር የማድረግ የወሊድ ህክምና ነው ምክንያቱም እርግዝና እንግዲህ የማይፈጠርባቸው በርካታ ችግሮች አሉ ከነዚህ ችግሮች ውስጥ አንዱ አንደኛ የወንድ ችግር ሊሆን ይችላል ማለት ነው የወንድ ችግር በሚሆንበት ጊዜ የስፐርም መጠን ጥራትና እንቅስቃሴ በጣም ደካማ በሚሆንበት ጊዜ ከግንኙነት በኋላ የወንድ የዘር ፈሳሽ እርግዝና እንዲፈጠር ግዴታ በማፀን አልፎ በማፀን ቱቦ ውስጥ መገኘት መቻል ይጠበቅበታል ነገር ግን የወንድ የዘር ፍሬ ጥራት መጠንና እንቅስቃሴው ደካማ ከሆነ የወንድ የዘር ፈሳሽ ቀጥታ በማፀን ቱቦ አርግቶ በማፀን ውስጥ አርግቶ ወደ ማፀን ቱቦ ላ ሊደርስ ይችላል ቀጥታ ወዲያው ወደ ውጪ ሊወገድ ይችላል ማለት ነው በሴት ብልት አማካኝነት ስለዚህ ያ በሚከሰትበት ጊዜ ኢንተራዩትራይን ኢንሰሚኔሽን ወይም ደግሞ የወንዴዘር ፈሳሽን በማዕፀን ውስጥ ቀጥታ በማዳቀል እርግዝና እንዲፈጠር ማድረግ ይቻላል የወንዴዘር ፈሳሽን በላብራቶሪ በመውሰድ ከዛ በኋላ በማቴሪያል ወይም ደግሞ በካቴተር ቀጥታ በማፀን እንዲቀመጥ የሚደረግበት ወሊድ ወይም ደግሞ የእርግዝና የህክምና አይነት ነው አዩአይ ወይም ደግሞ ኢንተራዩትራይን ኢንሰሚኔሽን የምንለው ሁለተኛ ደግሞ አይቪኤፍ የምንለው ነው ኢንቪትሮ ፈርቲላይዜሽን እንለዋለን ይህ የወሊድ ህክምና የታገዘ የመራቢያ ቴክኖሎጂን በመጠቀም የሚደረግ የወሊድ ህክምና ነው ይህም የጎለመሱ እንቁላሎችን በማምጣት በቤተ ሙከራ ውስጥ ባለ ሳሃን ውስጥ ከወንድ ዘር ፈሳሽ ጋር በማዳቀል ከዚያም ፅንሱ ከተጸነሰ በኋላ ወደ ማህፀን ውስጥ ማስገባትን የሚያካትት የወሊድ ህክምና ነው ይቪኤፍ በጣም ውጤታማው የታገዘ የመራቢያ ቴክኖሎጂ ነው የአይቪኤፍ ውደት ብዙ ሳምንታት ይወስዳል እናም ተደጋጋሚ እና በየቀኑ የሆርሞን መርፌዎች ያስፈልገዋል ስለዚህ ክብራትና ክብራን ተመልካቾቼ የዛሬው የጤና መረጃችን ይህንን ይመስል ነበረ እርግዝና እንዲፈጠር የሚወሰዱ የመድኃኒት አይነቶችን በስፋት ዘርዝር የላቸዋለው እንዲሁም እነዚህ መድኃኒቶች መቼ ነው የሚወሰዱት የሚሉትን እንዲሁም ደግሞ ከፍተኛ ችግር ካለ የማፀን ችግር ካለ እርግዝና እንዲፈጠር የሚረዱ ቀዶ ጥገናዎችን በስፋት ዘርዝር የላችኋለሁ ማለት ነው የዛሬ የጤና መረጃችንን እዚህ ላይ የሚያበቃ ይሆናል በሌላ የጤና መረጃ እንገናኛለን ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ እንዲሁም ደግሞ ላይክ እና እያደረጋችሁ ደግሞ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቻላ መልካም ጊዜ መልካም ቆይታ ቻውቻው